سلام يا فانوس كريبتو بيت سوج زاري إسلامي كوين بعد مرجع مسارات أكتوبر 23 لي من دنيالو كذي قدم ويسريت سات تفاجو سوج غالاكسي هاك تدرغون دنا برينام تيليغرام لي تناغرنال هاك سلا تدرغ واليت ادريساتو سلا تفابن ان انت اليجيبل كوناتشو بتتقماچو بت يميتا ماسك لينك اماكاينت ويم واليت اماكاينت اليجيبل كوناتشو እንደገና የሐቂቃ ዋሌት አድራሻችሁን አስገቡ ነው የሚለው ስለዚህ ይሄ ነው ፔጁ ሊንኩን ከስርና አስቀምጥላችኋለን መጀመሪያ የምታደርጉት ኮኔክት ነው ኮኔክት የምታደርጉት ሜታ ማስካችሁን ምን ያረጋችሁበት ዌብስሪ የተሳተፋችሁበት አለበለዚያ ኤሊጂብል አይደላችሁ ነው የሚለው ስለዚህ እዚህ ጋር ኮኔክት ከፈለግንም ይሄው እዚህ ጋር ዳይሬክት ፎርዋርድ ኮኔክት የሚለውን እናካለን ከዛ ይሄው ሜታ ማስክ የሚለው አለ እሱን እናካለን ከዛ በኋላ ፓስወርዳችንን እናስገባለን እንደተለመደው ካስገባን በኋላ ይሆንና እኔ ኤሊጂብል ነኝ ኤሊጂብል ስለሆንኩ እንደዚህ አይነት ሜሴጅ ነው የሚያመጣው ኤሊጂብል ካልሆናችሁ ሚላችሁ ነገር ላሳያችሁ ይሆንና ኤሊጂብል ካልሆናችሁ እንደዚህ ነው የሚላችሁ unfortunately your address is not in the list for addresses from galaxy ነው የሚለው ስለዚህ ኤሊጂብል ካልሆናችሁ እንደዚህ ነው የሚለው ኤሊጂብል ለሆናችሁ ሰዎች እንዴት እንደምታደርጉ ወደ ማየት እንሄዳለን ማለት ነው ይሁንና ኤሊጂብል ለሆናችሁ ሰዎች ምንድነው የምታደርጉት እዚህ ጋር ተመጡና ታድሪስ ኑት EVM ሐቂቃ ወይም ደግሞ ሐቂቃ ፎርማት ይላችኋል EVM ማለት ምን ማለት ነው የሜታማስክ ላይ የሐቂቃ እዚህ ጋር ሜንኔት አለ ይሁንና እዚህ ጋር ሐቂቃ ሜንኔት እሱ መጠቀም ትችላላችሁ ካልሆነ ደግሞ የሐቂቃ የስልኩ ዋሌት አድራሻን መጠቀም ትችላላችሁ ይላል እኔ የሐቂቃን ማስገባት እንፈልጋለን ያው እዚህ ጋር የሐቂቃን አስገባለሁ ማለት ነው እንደምታዩት ይሄ ምንድነው ሐቂቃ ነው ይላል ስለዚህ ምን እናደርጋለን እዚህ ጋር ቼንጅ አድራስ የሚለው እነካለሁ ማለት ነው ከዛ ሳይን የሚለው እነካለሁ ከዛ በኋላ ሪሲቪንግ ኤርድሮፕ አድራስ ይልና ይሄውና ያስገባውትን የ ዋሌት አድራስ ይሄውና ሰክሰስፉል ብሎ ያስቀምጥልኛል ማለት ነው ከፈለኩ ስክሪንሾት አድርጌ ማስቀመጥ እችላለሁ ማልቲፕል ዋሌት ያላችሁ ሰዎች ይሄን ጥንቃቄ ማድረግ ትችላላችሁ እንደዚህ አርጋል ኤርድሮፕ ይሁንና ሪሲቪንግ አድራስ የምዚህ ጋር አለ እንደዚህ መዘጋጀት ትችላላችሁ ማለት ነው የዛሬው የቪዲዮ ይሄን ይመስላል በቀጣይ ቪዲዮስ ከመንገናኝ መልካም ቆይታ